በመጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ህሊና ይኖርህ ይላል። እምነትና በጎ ህሊና ያለው ሰው ብዙ ወጀብ ብዙ ማዕበል ብዙ ተራራ ወጀብን ማለፍ መሻገር ይችላል። እናንተ እንግዲህ ሐሰተኛ ዜናን ወይም ዘገባን በርቀት ነው መታቁት። እኔ ግን ኖር ያቋለሁ የገፈቱ ቀማሽ ሁኚ ማለት ነው። በርካታ መታዘን በዚህ ሙያ ውስጥ አሳልፍ ያለሁኝ በእንደዚህ አይነት ሙያ ውስጥ ጥቂት ሳንቲም ለማግኘት ጥቂት የሳንቲም ሽርፍራፊዎችን ለመውሰድ አንዳንድ ፍላጎትና ጥያቄዎቻቸው አተሟላላቸው ቁማርተኛ አመላቸው በውስጣቸው የተለያየ ሐሳብና ፍላጎት ጥያቄ ያላቸው ግሩፖች እንዲሁም እናንተን ቀብረው በእናንተ መቃብር ላይ ደግሞ ነክሰው ከፍ ብሎ መታየትን የሚወዱ አለፍ ሲልም ወዳጅ ጓደኛ የሚመስሉ ለአንዴ ጠላቶቻችሁ ከርቁም አይመጡምና ገንዘብ እየተከፈለ ጭምር ብዙ ኢንቨስት እየተደረገ የመሰረት መብራቴን ስነ ልቦና ይጎዳል አንገት ያስደፋል ከመስመር ያስወጣል የተባለውን የክፋት ጥይት ሁሉ ተኩሰውብኛል። በጸሎት ከውጁ ጫጫታና ድምጽ ይልቅ እግዚአብሔር ለውስጤ የሚነግረኝን ድምጽ በመስማት ዛሬ በርትቼ ቆም ይሆናል። አንዳንዶች ግን የዚህ ሰለባ ሆኖ ጠፍቷል ተሰብረዋል ብዙ ቤተሰብ ፈርሷል ብዙ ጉዳቶችን በግል እንኳን ማቃቸው ብዙ ጥፋቶችን አይተናል። እግዚአብሔር ይስጥልን መስዬ። ሰላም ለእናንተ ይሁን ውድ ቤተሰቦቻችን። አርቲስት መሰረት መብራት ላይ የተነሳውን ተቃውሞን ኮሜዲያን እሸቱ መለሰ ይቅርታ የጠየቀበትን ምክንያት እንዳስሳለን። ለአርቲስት መሰረት መብራት ጉዳይም የምናስቀምጠው የመፍትሄ አቅጣጫም ይኖረናል። ውድ ቤተሰቦቻችን አብራችሁን ቆዩ። አርቲስት መሰረት መብራት አንድ ቀን ከአንገቷ ላይ ክር አለማስሮን ተከትሎ ነው ማይተቧን በጥሳለች ተብሎ ተቃውሞ የተነሳው። ተቃውሞ በስድብ የታጀበም ነበረ። ኮሜዲያን እሸቱ የይቅርታ ምክንያቱን በመድረክ ላይ ለመግለጽ ቢሞክርም አቁ ግን ሌላ ነው የተባለ ይገኛል። አቁም መሰረት መብራት ያለ ማህተብ በመታየቱ ምክንያት ከተቃወሙት ወገን በመሆኑ ነው የተባለ ይገኛል። ኮሜዲያን እሸቱ ሳይታሰበው ሃይማኖቱን አልፎ አልፎ በመተቸቱ ይታወቃል። የእኛ ሃይማኖት ከጭፈራና ከስካር መልስ ማማተብ ነው በማለት በአንድ ሰሞን መናገሩ ይታወሳል። የኛ ክርስትና ማለት ነው ክርስትናችን ሱብ አቺ ምን የኛ ክርስትና ምንድነው? ተሳለኝ ማተብ ወይም ተቆርከር ካንገት ያላስረ መንግስተ ሰማይ አይገባም ተብሎ አልተጻፈም። ከዘላለም ሞት ድኖ ገነት ለመውረስ ብቸኛው መስፈርቱ የእግዚአብሔር ልጅ ኢየሱስ ክርስቶስን አምኖ መቀበል ነው። አብዛኛው የውጭ ሀገር ኦርቶዶክሳውያን ማተብ ወይም ጥቁር ክር ካንገታቸው የማያስሩበት ምክንያት ይሄ ነው። ስለሆነም ወንድማችን ኮሜዲያን እሸቱ መለሰና እህታችን አርቲስት መሰረት መብራት የእግዚአብሔር ልጅ ኢየሱስ ክርስቶስን አምነው በመቀበል መንግስተ ሰማይ ወራሽ እንዲሆኑ እጅግ የከበረ የመዳን ጥሪ እናቀርባለን። ጌታን መቀበል በሙያችሁ እንዳትቀጥሉ አያደርግም፣ በመሆኑም ስጋት ሊገባችሁ አይችልም። አርቲስት መሰረት መብራትና ኮሜዲያን እሸቱ መለሰ የእግዚአብሔር ልጅ ኢየሱስ ክርስቶስን አምነው በመዳን በሙያቸው እንዲቀጥሉ እጅግ የከበረ መልእክት አድርሰናል። ስለ ተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። Please like and subscribe and click the bell icon to get new video updates.